ነው። መጀመሪያ ውሃ አደርጋለሁ። ትንሽ ዘይት አደርጋለሁ። አሁን ጨው አደርጋለሁ። አሁን ዱቄት አደርጋለሁ። አሁን ልትማሰል እንደዛ አድርጋችሁ አማስሉ። አሁን እንደዛ ብቻለሁ። ሊጤን ልጋግራት። እኔ በመጥበሻ ነው መጋገረው። እናንተ በፈለጋችሁ ጋግሩ። እንደዛ አድርጌ ጋግሬያለሁ። ሲባስል ልጋለብጣለሁ። ይሁት እንዴት እንደጋገርኩት። ስትባስል ልትገለብጣለች። እንዴት ጨጨብሳ ምወድ በወተት ነው የምበላ ዛሬ። አሁን ተገልብጣለች። እዋት አሁን ላወጣውና ልቆራርሻት። ለአፍ እንዲመች ትንሽ ትንሽ ቁርሱት። እንደዚህ ትቆራጣለች ልትጠበስ። አሁን ቅቤ ላደርጋለሁ። ፍሪጅ ውስጥ ነበረች ደርቃለች። አሁን ሜልት ያደረገች ነው። አሁን እንዲሄደች ነው። በምፕ ያደርጉ ነው። አሁን በርበሬ ላደርጋለሁ። አሁን ኮረሪማ ላደርጋለሁ። ውይ ተደፋች። ትጠረግ። አሁን ለማስላት። አሁን ቂጣው ልድፋው። አሁን ልትማሳል። ወይኔ ሽታው ይደስ ይላል። እንደዚህ ሆናልኛለች። ላቀራርባት። እርጎ አድርጌባታለሁ ማለት ትደረግ። ጨጨብሳ ተሰራች። ሽታው ደግሞ ውናት። ልትቀመስ። ወተት ረሳው። ወይ ላምጣ። አሁን ልቅመስ። ማል ወዳለው እርጎም ወዳለው። ወይኔ ስትጥምች ጨጨብሳ ልትደገም። ዋው ናት። እውነቴ ነው። ዋው ናት። ወተትም ልትጠጣ ልትጣፍጣለች። ይሄ ሶስተኛዬ ነው። ያሚ ለወሻስ በጣም ነው የሚጣፍጠው። ቤታችሁ ስሩ። በተፈልጉ ካለ ኮሜንት ላይ ጻፉኝ። ኮፒ ሼር ላይክ አድርጉ። ከፈለጋችሁ ፎሎ አድርጉ። ባይ ባይ።